Dave, በጣም ተወደው አንድ ዘፈን ምንድነው? በጣም ወዶ ዘፈን ወዳቸው ብዙ ዘፈን ብዙ ናቸው። እሺ ግን አንድ ምረጥ ብለ ሰርጉንዴ ጆላው ሰርጉንዴ ጆበላ አዝማሪ ሆበላ ሰርጉንዴ ጆላው ሰርጉንዴ ጆበላ አዝማሪ ሆበላ እንግዲህ ኢትዮጵያ ምን አገሩንቺ ያቺን ልጃ ገባቻች ተዳረች እኛ ቁጭ ብለን እኛ ቁጭ ብለን ዲጄ የጠራች ሰርጉንዴ ጆበላ አዝማሪ ሆበላ ይላ ውሸት ነው እንዴ አንደኛ ነች አሃ ሰርጉንዴ ጆበላው ይያልኩኝ ሳጥራራ የማታን ጀራዬ በኮሮና ቫይረስ ፍ የተሰራ ይላል ሆሊዋሶ ከኢንዶኔዥያ ዴቭ በሙዚቃ ተስፋ ቆርጠ ታውቃለህ? እኔ እንዴት ቆርጣለሁ? አይታሰብ ትገልጻለ እንዴ? እንኳን ቤት ሙሉ ዘፈን ይያለ ባዶ እጁን ገበያ የሚወጣ ስንታል አይደል? መቻል ፈልገህ ወይ መልመድ ፈልገህ በጣም የከበደህ ነገር? ዝም ማለት እኔ ጨዋታ ወዳለሁኝና አላረብ ንጻነቴን ስለምወደው ዝምታን መልመድ አልቻልኩ። ዴቭ ከቅኝቶች በጣም ምትመች ወይ ምትወድ? ከቅኝቶች ስፔሻሊ ነኝ አምባሰልና አንቺ ወይዬ በጣም ምመቹኛል። ሞር ኢትዮጵያዊነት ፊሊንግ የሚሰጡኝ አምባሰልና አንቺ ወይዬ ናቸው። እዛ ላይ ዘፋኝ የሚፈልጋሉ። ሁሉም ዘፋኝ አንቺ ወይዬን መስፈን አይችልም። አንቺ ወይዬ ቅኝት ላይ ሁሉም ዘፋኝ አምባሰል ላይ መስፈን አይችልም። እነዛ ቅኝቶች አድግኛ ክብር አለኝ።